ሰላም ውድ የቻናላችን ቤተሰቦች በዛሬው ቪዲዮአችን የስትራይክ አይነቶችን እንመለከታለን። ስትራይክ ማለት የዩቲዩብን ህግ ጥሰን ስንገኝ ቪዲዮአችን እንደዚሁም ቻናላችንን እስከ ማጥፋት ይደርሳል። ሁለት አይነት ስትራይኮች አሉ። የመጀመሪያው ኮፒራይት ስትራይክ ነው። ሁለተኛው ደግሞ ኮሚኒቲ ጋይድላይንስ። ኮፒራይት ስትራይክ ማለት የአንድን ዩቲዩበር ቪዲዮ ወስደን የኛ ቻናል ላይ ከጫንን በኋላ ለዩቲዩብ አመልክቶ ያንን ቪዲዮ ሲያስጠፋብን ኮፒራይት ስትራይክ ይባላል። ኮሚኒቲ ጋይድላይንስ የዩቲዩብ የሚጠላቸው ነገሮች፣ ዩቲዩብ ማህበረሰብን የሚጎዱ ቪዲዮዎች ዩቲዩብ እንዲጫን አይፈልግም። ስለዚህ ኮሚኒቲ ጋይድላይንስ ይባላል ማለት ነው። ሶስተኛ ኮፒራይት ክሌም። ኮፒራይት ክሌም ያንድን ሰው ሙዚቃ ወይም ቪዲዮ ወስደን ስንገኝ የቪዲዮ ባለቤት ይግባኝ ሲጠይቅ ኮፒራይት ክሌም ይባላል። ይህኛው ቻናላችን ላይ የሚያሳድረው ጉዳት የለም፣ ነገር ግን ገንዘብ መስራት አንችልም። በዛሬው ቪዲዮአችን የስትራይክ አይነቶችን ተመልክተናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮዎች እስከምንገናኝ ድረስ ይመቻችሁ።